በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች እንደምን አላችሁ? አሜን። መድኃኔዓለም ክርስቶስ የልቦናችንን ክፋት የኃጢአታችንን ብዛት ሳይመለከት እስከዚች ሰዓት በቸርነቱ በምሕረቱ ጠብቆ ስላቆየን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ወላዲተ አምላክ በእግዚአብሔር ፊት ሞገስን ስላገኘች ለስም አጠራሯ ክብር ምስጋና ይድረሳት፣ አሜን። ዛሬ እንደ እግዚአብሔር ፍቃድ የመስቀሉ ቃል በሚል ርዕስ እንማራለን። ቅዱስ ጳውሎስ ለሚጠፉ ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ የመስቀሉ ቃል በሕይወታችን ውስጥ ትልቅ ትርጉም እንዳለው ጠቁሞናል። ስለዚህም የመስቀሉ ቃል በሚል ርዕስ ዛሬ እንማራለን። ወልደ እግዚአብሔር ሕያው ወወልደ ማርያም ስግው ኢየሱስ ክርስቶስ በቀራንዮ ተራራ ለድኅነት ዓለም በመስቀል ተሰቅሎ በሕማም ላይ ሳለ ለሁላችን ሕይወት ሰጪ የሆኑ ሰባት ቃላትን ተናግሯል። በመከራውና በሕማሙ ሲሰድቡት፣ ሲያሰቃዩት፣ ወይም ጥያቄ እያፌዙ ሲጠይቁት እርሱ የሚናገረው ለሚጠይቁት ጥያቄ መልስ ይሰጥ የነበረው በጣም ለጥቂት ጊዜ ነበረ። አስፈላጊ ሆኖ ሲያገኘው ለሰዎች ይጠቅማል ብሎ የታሰበው በመለኮት የታቀደውን ቃል ብቻ ነው ሲናገር የነበረው። በርካታ ሰዎች በመስቀል ላይ ሆነው ጌታን አናግረውታል። በርካታ ሰዎች ተዘባብተውበታል። በርካታ ሰዎች አፋቸውን አላቀው የስድብ ቃል ወደ እሱ ወርውረዋል። መላእክት በፍርሃት በመንቀጥቀጥ ቅዱስ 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 ብለው ከሚያመልኳቸው ከሦስቱ አካላት መካከል አንዱ ዓለማትን የፈጠረው ዓለም ከመፈጠሩ በፊት የነበረውን አልፋ ዓለማትን አሳልፎ የሚኖረውን ኦሜጋ፣ አዎ ብዙ ቃል ተናግረውታል። ሲነብይ ከሆንክ ብለው አይኖቹን በጨርቅ ከሸፈኑ በኋላ በጥፊ እየመቱ ነብይ ነህ አንተ፣ እስቲ ተናገር፣ ማን ነው የመታ፣ እስቲ ቀድሞ የሚመጣ ማን እንደሆነ ተንብይ ብለው ይዘባበቱበት ነበረ። እነዚህ ሰዎች በመስቀል ላይ እንኳ ሁነው እንዲህ ያሉ የከፉ የከረፉ ለእሱ የማይገቡ ቃላቶችን ቢናገሩት እንኳ ጌታ ግን ይመልስ የነበረው አስፈላጊ ለሆኑት ነገሮች ብቻ ነበረ። መናገር የተገባ መስሎ ሲታየው ብቻ ጌታ በመስቀል ላይ ይናገራቸው የነበሩት ጥቅምና መዳኛችን የሆኑ ቃላትን ብቻ ነው። አንዳች ቃል በከንቱ አልተናገረም። የተናገራቸው ሰባት ቃላት የራሳቸው የሆነ መልእክት ነበራቸው። ጌታ በመስቀል ላይ ወጥቶ ያን ሁሉ ጸዋትወ መከራ በአዳም ተገብቶ ሲቀበል ለቤዛ ዓለም ሥጋው ሲቆረስ ደሙ ሲፈስ የተናገራቸው ቃላት ሰባት ነበሩ። እነዛ ሰባት ቃል ለእኛ ሕይወት ሰጪ ናቸው። ያለ ምክንያት የተነገሩ ቃል ከሰባቱ አይደለም። ጌታ ከእናቱ ማኅፀን ከቅድስት ድንግል ማርያም በሥጋ አንድ ተብሎ ከተቆጠረለት ዘመን አንስቶ ቀራንዮ ኮረብታ ላይ እስኪገኝ ድረስ ምንም ጥቅም አይሰጡንም ተብለው የሚታሰቡ ቃላት የሉ። በመስቀሉ ሰዓት ላይ የተናገራቸው ቃላት ለሕይወታችን ጥቅም ያላቸው እኛና በእግዚአብሔር መካከል ሊኖረን የሚገባን ግንኙነት የሚጠቁሙ እግዚአብሔር ራሱ የተናገራቸው የከበሩ ቃላቶች ናቸው። የተናገራቸው ቃላት ሰባት የራሳቸው የሆነ መልእክት ነበራቸው። እነዚህ ነጥቦች ወደ ኋላ በዝርዝር እንደ እግዚአብሔር ፍቃድ እንመለስባቸዋለን። ለአሁኑ ግን ጠቅለል ባለ መልኩ ስለ ተናገራቸው የመስቀል ቃላት ማለት የምንፈልገው ጥቂት ነገር ይኖረናል። በመጀመሪያ ጌታ በመስቀል ላይ የተናገራቸው ሰባት ቃላት ስናስብ ቃላቱ ስጦታን የሚያበስሩ ስለሆኑ ያ ዕለት የስጦታ ዕለት እንደነበረ እናስታውላለን። መድኃኔ ዓለም ኢየሱስ ክርስቶስ ዓርብ በእጁ አበጃጅቶ የፈጠረው አዳም ትእዛዙን አፍርሶ ከጠላቱ ጋር አብሮ እግዚአብሔርነትን ፈልጎ ዕፀ በለስን ቆርጦ በመብላቱ የተነሳ የፈለገውን እግዚአብሔርነት አይደለም ሊያገኝ ከነበረው ክብር ተዋርዶ በርደተ መቃብር ርደተ ሲኦል ተፈርዶበት በእግረ አጋንንት እየተጠቀጠቀ
እሾህና አሜከላ ወደምታበቅለው ምድር ተጣለ። ጓደኞቹ ታላላቅ ወንድሞቹ ከነበሩት ከመላእክት ኅብረት ተለየ። የእግዚአብሔር የሆነው ነገር ሁሉ ጠላቶች ሆኑት። ጌታ ይህን የወደቀ በባህሪው ዘልቆ ሞት የገባበትን የአዳምን ልጆች ለማዳን በቀራንዮ ኮረብታ ላይ ሲገኝ፣ አዎ ያ ዕለት በእውነት ብዙ ስጦታ የተሰጠበት ቀን ነው። ቀኑ የስጦታ ዕለት ነው። ብዙ ስጦታ ነው ያገኘ ነው በዛች ዕለት። ከእነዚህ መካከል ለሚያንገላቱት ሰዎች ምሕረትን ሰጣቸው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የፈጠርኳቸው እኔ መሆኔን ባለማወቃቸው ካለመኖር ወደ መኖር ያመጣኋቸው እኔ መሆኔን ባለመረዳታቸው የተነሳ እምሞተው መከራ የምቀበለው ሊቶስትራ ላይ የተገረፍኩት ቀራኒዮ ላይ በአምስቱ ቅንዋተ መስቀል የተቸነከርኩት ለማን እንደሆነ ስላልገባቸው ሞታቸውን ከሕይወታቸው ላወጣ በሕይወታቸው ውስጥ ዘልቆ የገባው በባሕርያቸው የሌለውን እንግዳ ነገር አሸንፏቸው በርደተ መቃብር ርደተ ሲኦል ተፈርዶባቸው ሳለ ላድናቸው በአጭር ቁመት በጠባብ ደረት የተገለጥኩት እኔ እግዚአብሔር አምላካቸው መሆኔን አላወቁምና የሚያደርጉትን ነገር አታስብባቸው፣ ይቅር በላቸው። የሚያደርጉትን ነገር ባለማወቅ ነው። ባለማወቅ ገርፈውኛል። አዎ ሊቶስጥራ ላይ የዘላለም ንጉሥ ስሆን ዘላለማዊ ሊቀ ካህን ስሆን ከንጉሥና ከቀያፋና ካህና ከሊቀ ካህናቱ ግቢ ተዘባብተውብኛል። ይህን ሁሉ ግን የሚያደርጉት ያለማወቅ ነው አለ። ዛሬም ጌታን ያለማወቅ ባለማወቃቸው የተነሳ የሚሰድቡት ነቢይ ነው የሚሉት መልአክ ነው የሚሉት ብዙ ሰዎች አሉ። እኛም እንደ አባታችን ዛሬ ምሕረትን ይሰጣቸው ዘንድ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። እስጢፋኖስ ድንጋይ በራሱ ላይ እንደ በረዶ ሲያዘንቡበት ከጥላቻቸው የተነሳ ይሙት በቃ ብለው ፈርደው በድንጋይ ሲወግሩት ሳለ ጌታ ሆይ ይህንንስ ኃጢአት አትቁጠርባቸው አለ። ከመምህሩ ከኢየሱስ ክርስቶስ የተማረው እውነተኛው ደቀ መዝሙር ሊቀ ዲያቆን የተባለው ሰማዕቱ እስጢፋኖስ ይህን ቃል ተናገረ። ጌታ በዛ ሰዓት ላንገላቱት፣ ለሰደቡት፣ ለነዛ ሰዎች ሁሉ ይቅርታን ለሚያንገላቱት ይቅርታን ሰጠ። በቀኙ ለተሰቀለው ወንበዴ መንግሥተ ሰማያትን ሰጠ። በቀኙ የተሰቀለው ወንበዴ በስነ ፍጥረት ታሪክ ውስጥ ታይቶ የማይታወቁ በርካታ ክንውኖች ጌታ በመሰቀሉ የተነሳ ሲከናወኑ በማየቱ፣ አዎ ሰማያት ይነግራ ስብሐተ እግዚአብሔር እንዳለ ዳዊት፣ ሰማያት የእግዚአብሔርን ክብር ይናገራሉ። በሰማይ ላይ የፈሰሱት ከዋክብት ብርሃንና ቀንን የምታፈራርቅ ዘመናትን የምንቆጥርባት ፀሐይ ሌሊቱን የምታበራልን ደግሞም ዘመናትን የምንቆጥርባት ጨረቃ፣ እነዛ ሁሉ አምላካቸው በመስቀል ላይ በመሰቀሉ የተነሳ አፍ አውጥተው ብርሃናቸውን ሲከለክሉ፣ ጨረቃ አምላኳ እርቃኑን በመሰቀሉ ማየቷ የተነሳ፣ አዎ ደም እንባ ስታጎርፍ ከዋክብት ከሰማያት ሲረግፉ ጌታ ኢየሱስ ክርስቶስ በዛ ሁሉ ጸዋትወ መከራ በዛ ሁሉ ግፍ በዋሉበት ሰዎች መካከል ሆኖ እንኳ ሳለ ምሕረትን ለእነሱ ወደ አባቱ ሲጸልይ ሲያይ ልቦናው ተሰበረ። ወዲያውኑ እንዲህ አለው፣ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ አለው። ጌታም ዛሬ በገነት አለው፣ ነገ ከነገ ወዲያ ወይም ደግሞ እዛኛው ወዲያ አይደለም፣ ዛሬ በገነት ከኔ ጋር ትሆናለህ አለ። ደመ ማኅተሙን ሰጠው፣ ወደ ገነትም ጉዞ አደረገ። የገነት ጠባቂ ሱራፊ የሚንበለበል ሰይፉን መዞ አንተ ማነ? ከደጋጎቹ ወገን መካከል አብርሃም ነህ አለው። ይስሐቅም ነህ? በሞሪያ ተራራ በአባቱ እጅ ይሰዋ ዘንድ እስከ መታዘዝ ድረስ የደረሰ ደጉ ልጅ አንተ ይስሐቅ ነህ አለው። ከእግዚአብሔር ጋር ቃል ኪዳን የገባው እግዚአብሔር ጋር የታገለው ራእይን ያየው እግዚአብሔር በአሕዛብ አገር ያከበረው ያዕቆብ ነህ አለው። በትዕግስቱ የታወቀው ኢዮብ ነህ? አይደለሁም አለ። እኔ ወንበዴ ነኝ፣ ቋንጃ ቆራጭ ማጅራት መች ነኝ አለው።
ወዲያውኑ የደሙን ማይተም ሲያሳየው ወዲያውኑ በሩ ተከፈተ። የገነት በር ሰተት ብሎ ገባ። ዛሬ በገነት ከኔ ጋር ትሆናለህ። ጌታ በዛች ዕለት ስጦታ ሰጥቷል። ለበርካታ ሰዎች የሚገባቸውን ሰጥቷል። እሱ ግን የሚገባውን አላገኘም። በመላእክት በ24ቱ ካህናተ ሰማይ አክሊላቸውን አውርደው በዙፋኑ ፊት ለፊት ፍግም ብለው የሚሰግዱለት ጌታ የሚገባውን ክብር ምድር አልሰጠችው። እናቱ በእናቱ ማኅፀን 9 ወር ከ5 ቀን ከኖረ በኋላ ተፈጽሞ ሊወለድ ሲል ቤተልሔም እንኳ ለሱ ጥሩ ማደሪያ አጥታ በበጎች በረት ላይ እስከ ማደር ድረስ ክብሩን አላወቀች። ሚካኤልም ለእኛ የሚገባንን ክብር ሰጠ። እሱ ግን የማይገባውን ነገር ተቀበለ። ለወንበዴው በቀኝ ለተሰቀለው ወንበዴ መንግሥተ ሰማያትን ሰጠ። በልጅነቱ ተንከባክባ በመልካም ጥበቃ ላሳደገችው ለእናቱ ለቅድስት ድንግል ማርያም ይንከባከባት ይጠብቃት ዘንድ ልጅ ይሆናት ዘንድ ዮሐንስን ሰጣት። ለሚወደው ለደቀ መዝሙሩ ለዮሐንስ የሚወዳትን እናቱን ሰጠው። ለሰማያዊ አባቱ የተወደደ መሥዋዕት አድርጎ ራሱን ሰጠ። ለሰው ዘር በሙሉ ደግሞ የኃጢአት ስርየትና ዘላለማዊ ድህነትን ሰጠ። ባጭሩ ከመራራ ሐሞትና ከወምጣጤ በቀር ከማንም ምንም ያልተሰጠው እርሱ ለእያንዳንዱ የየድርሻውን ሰጠ። በሁለተኛ ደረጃ ልናስተውለው የሚገባው ነገር ጌታ በመስቀል ላይ ከተናገራቸው 7 ቃላት መካከል የመጀመሪያውና የመጨረሻው ለባሕሪ አባቱ ለአብ የተናገረው መሆናቸው ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለው የመጀመሪያው ቃል ነው። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚለው የመጨረሻው ቃል ነው። በዚህ ሊያስተምረን የፈለገው ዋናው ቁም ነገር የእያንዳንዳችን ሕይወት መጀመሪያና መጨረሻ ከሰማያዊ አባታችን ከእግዚአብሔር ጋር መሆን እንዳለበት ነው። ኑሯችን ከእርሱ ጋር ተጀምሮ ከእርሱ ጋር ማለቅ አለ መሆናቸው ነው። አባት ሆይ የኔ ያደርጉትን አያውቁምና ይቅር በላቸው የሚለው የመጀመሪያው ቃል ነው። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ የሚለው የመጨረሻው ቃል ነው። በዚህ ሊያስተምረን የፈለገው ዋናው ቁም ነገር የእያንዳንዳችን ሕይወት መጀመሪያና መጨረሻ ከሰማያዊ አባታችን ከእግዚአብሔር ጋር መሆን እንዳለበት ነው። ኑሯችን ከእርሱ ጋር ተጀምሮ ከእርሱ ጋር ማለቅ አለበት። ቀናችን ከእርሱ ጋር ተጀምሮ ከእርሱ ጋር መፈጸም መቻል አለበት። ይሄ ነው ጌታ በመስቀል ላይ ያስተማረን። መጀመሪያ አባቶ የሚያደርጉትን አያውቁም ይቅር በላቸው አለ፣ ምሕረትን ለመነላቸው። አዎ ምሕረት ሰጪ የነበረው እሱ በለበሰው ሥጋ ጸሎትን አቀረበ። በዚህም የተነሳ የመጀመሪያው ንግግሩና የመጨረሻው ንግግሩ ከባሕሪ አባቱ ከአብ ጋር ያወራቸው ያደረጋቸው ንግግሮች መሆናቸውን ስናስተውል እኛ በሕይወት ዘመናችን መጀመሪያ ልናገኘው፣ መጀመሪያ ልናዋራው፣ መጀመሪያ የሆነውን ቦታ ልንሰጠው፣ መጀመሪያ የሆነውን ማንኛውም ነገር ለእሱ አሳልፈን ልናደርግለት የሚገባ እግዚአብሔር መሆኑን ሲጠቁመን ነው። መጨረሻ የሆነውም እንዲሁ እግዚአብሔር ነው። የቀናችንን መጀመሪያ ማንጋ በማውራት ነው የምንጀምረው። የቀናችንንስ ፍጻሜ በእውነት ከማን ጋር በማውራት እንፈጽመዋለን? የሌሊቱን ክፍለ ጊዜ በሰላም እንድናሳልፈው እግዚአብሔር አምላክ የያዕቆብ ሌሊት እንዲያደርግልን፣ በረሃይ እንዲያናግረን፣ ክፉ መናፍስት በሕልማችን እንዳይፈትኑ በመስቀሉ ጠርቆ ከእኛ እንዲያርቅልን በጸሎት ከእሱ ጋር በመነጋገር ቀኑን እንፈጽማለን። የቀናችን መጀመሪያ በማለዳ በፊትህ እቆማለሁ፣ አቤቱ ስምህንም ደግሞ አመሰግነዋለሁ እንዳለ ዳዊት የቀኑ የመጀመሪያው ሰዓት ላይ በእግዚአብሔር ፊት እንቆማለን። ጌታ ሆይ የጨለማውን ግርማ ገፈ ይህንን ብርሃን እንድመለከት ስለረዳኝ አመሰግናለሁ። ጌታ ሆይ ይህን የሰጠኸኝን ቀን ከኃጢአት ተለይቼ መልካም የሆነውን የሚያስደስትህን ነገር በመፈጸም እፈጽመው ዘንድ ቀኑን በበረከት አትለየኝ። ከፊቴ ቅደም። ጠንተ ጠላቴን ሰይጣን በመስቀል ኃይል በእናተ አማላጅነት ከእግሬ ስር ጣለው ብለን እንጀምር ይሆን? ጌታ ግን በመስቀል ላይ ሆኖ እንኳ ያስተምረን ነበረ። የመጀመሪያው ጊዜያችንን፣ የመጀመሪያው ደሞዛችንን፣ የመጀመሪያ የሆነ ማንኛውም ነገራችንን፣ ቀዳማያቱን ማንኛውም የእግዚአብሔር ነው። የመጀመሪያው ትኩሱ
የመጀመሪያው ሰዓት የእግዚአብሔር ነው፣ የመጨረሻው ሰዓት የእግዚአብሔር ነው። በመካከል እግዚአብሔር የለም ማለት አይደለም፣ ግን ቀኑ ሲጀመር ከእግዚአብሔር ጋር ነው። ዘመናችን ሲጀመር፣ ዘመናችን ሲያበቃ መጀመሪያ መጨረሻው አልፋና ኦሜጋ ለሆነው ለእግዚአብሔር መስጠት እንዳለብን ሲያስተምረን ነው። የእምነታችን የማንነታችን ጅማሬ ፍጻሜ እርሱ አይደለም? እሱ ስለሆነ ለሁሉ ነገር ለእሱ ቅድሚያ ልንሰጠው ይገባል። አብዛኞቻችን ቅድሚያ የምንሰጠው ለማኅበራዊ ድረ ገጽ ነው። አብዛኞቻችን ቅድሚያ የምንሰጠው ትርኪ ምርኪ ለሆኑ ዓለም ውስጥ ላሉ ከንቱ ነገሮች ነው። እኛ ብዙዎቻችን ቅድሚያ የምንሰጠው ጓደኞቻችን ጋር በማኅበራዊ ድኅረ ገጽ የማይረቡ ንግግሮችን በመነጋገር ዘመናችን መፈጸም ነው። ብዙ ሰዓታችን የሚያልፉት በዋዛ በፈዛዛ ነው። እግዚአብሔር ግን መጀመሪያ እኛን ይፈልገናል። መጀመሪያ የሆነውን ነገር እንድንሰጠው ይፈልጋል። ይሄ ፍላጎት እንዳለው በመስቀሉ ላይ ጌታ በለበሰው ሥጋ ሊያስተምረን ስለፈለገ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ መጀመሪያ አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። መጀመሪያ ለእግዚአብሔር ነው። እኛ ክርስቲያን የሆንነው ለሞተልን ለእግዚአብሔር ለመኖር ነው። የራሳችን የሆነ ነገር የለንም። በወርቀ ደሙ የገዛን ከሞት አርነት ነፃ ያወጣን ሞታችንን በመስቀሉ ጠርቆ ከመንገዳችን ያነሳው ሕያው የሆነው እሱ ኢየሱስ ክርስቶስ ነውና ነገራችን ሁሉ ለእሱ ሊሰጥ ይገባል። ለእሱ ሁሉም ነገራችን ይገባዋል። ምክንያቱም በደሙ ነዋ የገዛን። በሚያልቅ ወርቅና ብር አይደለም፣ በመለኮታዊ ደሙ ነው የገዛን። በመከራ ነው የወለደን። ስለዚህም ቅድሚያ የእግዚአብሔር ነው። በገንዘባችን ውስጥ ቅድሚያ አስራት በኩራቱን ለእግዚአብሔር ስንሰጠው ልንሳሳ ይገባ። እሱ ነፍሱን ሳይሰስት ሰጥቶናልና በመከራ ውስጥ ሊወልደን በሊቶስጥራ ላይ የማይገባውን በግፍ አጥንቱ እስኪታይ ድረስ ለተገረፈልን ጌታ ራሳችንን አሳልፈን እስክንሰጠው ድረስ በመንፈሳዊ ብርታት ውስጥ የመጀመሪያ እንደሆነ በልባችን ልናስቀምጠው ይገባል። ጌታ በሕይወታችን ሲኖር፣ አዎ እኛ ጋር ጌታ መኖሩ የሚታወቀው ልባችንን ዙፋን፣ ሰውነታችንን ድንኳን አድርጎ ሲኖርብን ቅድሚያ የሆነውን ማንኛውም ነገር ለእሱ ስንሰጠው ካልባሌ ወሬዎች ተለይተን እሱ ጋር ማውራት ዋልያ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እንዲሁ አንተን ናፈቀች፣ ነፍሴ ያውን አምላክ ተጠማች እንዳለ ዳዊት አሳልፈን ሁሉን ነገር ለእሱ እንስጥ። አብዛኛውን ጊዜ በማውራት እሱ ጋር እናሳልፍ። ቅዱስ ቃሉ በሕሊናችን ጓዳ እንዲመላለስ እንፍቀድ። ተዘክሮታችን ከሕሊናችን እንዳይጠፋ ጌታ በቀራንዮ ላይ የዋለልንን መልካም ውለታ እናስብ፣ እናስተውል። መጀመሪያ መጨረሻም እግዚአብሔር ነው። መድኃኔዓለም ኢየሱስ ክርስቶስም ይህን ነው የነገረን። መጀመሪያና መጨረሻ የክርስቶስ ቃላት መካከል አሁንም ለእግዚአብሔር አብ የተነገሩ ሌሎች ሁለት ቃላቶች እናገኛለን። ይህ መስቀሉ ቃል ምስጢሩን ስንመረምረው ማለቂያ የለው። እንዲህ ይላል፣ አባት ሆይ ስለምን ተውከኝ እና ተፈጸመ የሚሉት ናቸው። ተፈጸመ የሚለው ቃል ምንም እንኳ ለማን እንደተነገረ በቀጥታ ባያመለክትም ለአብ እንደተነገረ በምስጢር አባቶች ይነግሩናል። አስቀድሞ በዮሐንስ ወንጌል ምዕራፍ 17 ከቁጥር 4 እንደ ተነገረ ላደርገው የሰጠኝን ሥራ ፈጸምኩ እንደ ማለት ተፈጸመ ያለው ለዛ ነው። ላደርገው የሰጠኝን ሥራ ፈጸምኩ ከሚለው ኃይለ ቃል ጋር ስናመሳስለው፣ አዎ ተፈጸመ ያለው ለአባቱ ለእግዚአብሔር አብ መሆኑን በምስጢር ደረጃ ማየት ይቻላል። ስለዚህም ጌታ በመስቀል ላይ ሳለ ከተናገራቸው ሰባት ቃላት መካከል አራቱ ወይም አብላጫውን ከሰማይ አባቱ ጋር ያደረገው ሰማያዊ ቃላት ናቸው ማለት ነው። እያንዳንዱ ከተሰጠው ዕድሜ፣ ከተሰጠን ዘመን አብላጫውን መንፈሳዊና ሰማያዊው ነገር በመስራት ከሰማያዊ አባታችን ጋር ማሳለፍ እንደሚገባን ሲያስተምረን ነው። ብዙ ዘመናችን የእኛ በምን አለቀ? ያለፈው ዘመናችንን እስቲ እንመርምር። ቅዱስ ጳውሎስ በመልእክቱ በሃይማኖት ብትኖሩ ራሳችሁን መርምሩ አለ። ጌታ በዛ የመከራ ሰዓት እንኳ እያስተማረን ያለው ትልቁ መልእክት አስተውሉት እስቲ። ብዙ ዘመናችን
ሕይወታችን የኛ በምን አለቀ? በዋዛ በፈዛዛ ወሬ አይደለ? ብዙ ሰዓት በኢሞ የምናወራው ምንድን ነው? ፌስቡክ ላይ ተጥደን በርካታ ስራ የምንሰራው ምንድን ነው? አብዛኛውን ጊዜ የምናደርጋቸው ስጋዊ ድርጊቶች መንፈሳዊ ሕይወታችን እንደሚገድል አናውቅም። ብዙ ዘመናችንን ለእግዚአብሔር ለመስጠት ፈቃደኛ አይደለንም። ከእግዚአብሔር ጋር ስንሆን የጸሎት መጽሐፋችንን ስናነሳ እናፋሽጋለን። ተራ ወሬ በማውራት ጊዜያችንን ስናጠፋ ግን አንድ ሰዓቱ እንደ አንድ ደቂቃ እንኳ በእውነት በፊታችን አይቆጠርም። በእግዚአብሔር ፊት አንድ ደቂቃ ግን ስንቆም አንዱ ደቂቃ እንደ አንድ ዓመት ይረዝምብናል። ሌሊቱን ፌስቡክ ላይ ተጥደን በማንጋት ምንም አይነት ሰቀቀን አይሰማንም። የጸሎት መጽሐፋችንን ግን ስንይዝ እንቅልፍ እንቅልፍ አለኝ እንላለን። የብዙዎቻችን ችግር ይሄ ነው። መንፈሳዊ ሕይወታችን ለምን ሞተ? ራስ ወደ ሆነው ወደ ክርስቶስ ማደግ ለምን ተሳነ? አምላካችን እግዚአብሔርን ማክበር፣ አምላካችን እግዚአብሔር በሕይወታችን ደስ እንዲሰኝ በጽድቅ ሥራ ለመመላለስ ለምን አቃተን? በኃጢአት ሕይወት ውስጥ መመላለስ የዘወትር ተግባራችን ለምን ሆነ? በርካታ ዘመናችንን ለእግዚአብሔር ስላልሰጠነው ነው። እግዚአብሔር አምላክ ጊዜን የሰጠ አምላክ ነው። የጊዜ ባለቤት እግዚአብሔር ነው። ጊዜያችንን ለሱ ብንሰጠው እንባረካለን። ዮሴፍ በግብፅ አገር በስደት በነበረበት ሰዓት ዘመኑን በእግዚአብሔር ፊት በመንበርከክ ስላጠፋ በርካታ ዘመኑን ለእግዚአብሔር አዝራት በኩራት አድርጎ ስለሰጠ ተባረከ ተባረከ። መከራው ለበጎ ሆነለት። ያን ሁሉ ፈተና አልፎ በግብፅ ላይ ታላቅ የሆነ ስልጣን እስኪያገኝ ድረስ ዘሩ በምድር ላይ እስኪባረክ ድረስ እግዚአብሔር አምላክ ከፍ ከፍ አደረገው። እኛም በሕይወታችን ለእግዚአብሔር ጊዜያችንን እንስጠው። መጽሐፍ ቅዱስ ለበማንበብ ባተል እንሁን። ቃለ እግዚአብሔር በሕሊናችን ጓዳ እንዲኖር አንዳንድ ቃለ እግዚአብሔሮችን በቃላችን እናጥና። መዝሙራት በመስማት ልባችንን ወደ ሰማያዊ አባታችን ከፍ እናድርግ። በጸሎት ሕይወት ውስጥ ሥራ በምንሠራበት ሰዓት፣ ወጥ በምናበስልበት ሰዓት ደግሞም አዎ አልጋ ስናነጥፍ፣ ሌላችሁም የቤት ሥራዎቻችን ስናከናውን የዳዊት ልጅ ሆይ ማረኝ፣ አቤቱ በመንግሥት በመጣ ጊዜ አስበኝ፣ ኃጢአተኛ ባሪያህን ደግፈኝ፣ ጌታ ሆይ ከኃጢአት ባርነት ነፃ አውጣኝ፣ የአንተ ልጅ እንድሆን በንጽህና እንድመላለስ፣ ጌታ ሆይ የሥጋ ሥራን አሽቀንጥሬ በመስቀሉ ኃይል እንድጥለው እርዳኝ። የክርስቶስ ኢየሱስ የሆኑ የሥጋን ምኞት አእምሮቱን ከመስቀሉ ጋር ሰቀሉት ይላል ቅዱስ ጳውሎስ። ስለዚህ እኛም በሕይወታችን ውስጥ አዎ ከልባችን በልባችን እግዚአብሔርን እያናገር ነው። ከእሱ ጋር ጊዜያችንን በማጥፋት በአተሌ በመሆን አእምሯችንን በቃለ እግዚአብሔር ቢዚ በማድረግ በፌስቡክ አይደለም፣ በዋትሳፕ ላይ ተዘፍዝፎ በመዋል አይደለም ቢዚ የምንሆነው። እንደ ዳዊት ቢዚ እንሆን እስቲ። በበረሃ ላይ እንደወደቁት አባቶቻችን ከማርና ከወተት የሚጣፍጠውን ቃለ እግዚአብሔር በሕሊናችን ጓዳ እስቲ ይኖር። ቃለ እግዚአብሔር ለማንበብ ቃለ እግዚአብሔር ለመስማት ልቦናችንን እስቲ እናንቃው። የብዙዎቻችን ችግር እኮ ይሄ ነው። ስለዚህ እግዚአብሔር አምላካችን አብላጫውን ወልደ እግዚአብሔር ኢየሱስ ክርስቶስ አብላጫውን የመስቀሉ ቃላት ያወራው ከባሕሪ አባቱ ጋር ይሄ የሚያመለክተው እናንተም ለአብነት ነው። አብነት ሊሆነን ነው። እሱ መምህራችን ነው። ከእኔ ተማሩ ብሏል። ከእሱ የበለጠ መምህር ለማንም የለውም፣ ለክርስቲያን ማለት ነው። ስለዚህም ሊያስተምረን ስለፈለገ ነው እንዲህ አለው። ስለዚህም ይህን ቃል ምስጢራዊ ትርጉሙ የተረዳ ስንቶቻችን እንሆን? በሦስተኛ ደረጃ ልንገነዘበው የሚገባ ነገር ጌታችን ከአባቱ ከአብ ጋር ሲነጋገር በሁለት አይነት መንገድ እንደሆነ ነው። አባት ሆይና አምላኬ፣ አባቴ አምላኬ በሚሉት ቃላት ነው። በመጀመሪያ በአባቱ እቅፍ እንዳለ እንደ አንድያ ልጁ አባቴ ይለዋል። የባህሪ አባቱ ነዋ። ቀጥሎም የዘመኑ ፍጻሜ ሲደርስ ከሴት እንደተወለደ ልጅ አምላኬ ይለዋል። ይህን ጉዳይ በደንብ ልናጤ ነው ይገባል። አባቴ የሚለው ቃል እውነት አንተ የእግዚአብሔር ልጅ ከሆንክ እስኪ በመስቀሉ ውረድ እያሉ ለሚያፌዙበት ሰዎች በእርግጥም እርሱ የእግዚአብሔር ልጅ እንደሆነ ማረጋገጫ እየሰጠ ነው። አባት የሚለው ቃል የጌታ ኢየሱስ ክርስቶስ መለኮትነትን ሊያሳይ፣ አምላክ የሚለው ቃል ደግሞ ፍጹም ሰው መሆኑን ያመለክታል። በሌላ በኩል አባት የሚለው ቃል
በአራተኛው ክፍለ ዘመን ኢየሱስ ክርስቶስ መለኮታዊ ባህሪውን ክዶ ያስተማረውን የአርዮስን ኑፋቄ ውድቅ ሲያደርግ አምላክ የሚለው ቃል ደግሞ በአምስተኛው መቶ ክፍለ ዘመን የክርስቶስን ፍጹም ሰውነት ክዶ ያስተማረውን የአውጣኪን ክህደት ያወግዛ። አባት ሆይ አባት የሚለው ቃል ጌታችን ወልደ አብ መሆኑን ያመለክታል ሲገልጽ፣ አምላክ የሚለው ቃል ደግሞ ወልደ ማርያም መሆኑን ያስተምረናል። ብቻ በሁለቱ ቃላት ሊገልጸው የፈለገው እርሱ ኢየሱስ ክርስቶስ በስጋ የተገለጠ አምላክ አባት የሚለው ቃል ጌታችን ወልደ አብ መሆኑን ያመለክታል ሲገልጽ፣ አምላክ የሚለው ቃል ደግሞ ወልደ ማርያም መሆኑን ያስተምረናል። ብቻ በሁለቱ ቃላት ሊገልጸው የፈለገው እርሱ ኢየሱስ ክርስቶስ በስጋ የተገለጠ አምላክ ስግው ቃል መሆኑን ነው። ሌላውና አስተውለን ለሚጠይቀው ግን ክርስቶስ በመስቀል ላይ ሳለ ተናግሮ የነበረው አብ ብቻ ሳይሆን የሰው ልጅ ጭምር መሆኑን እንረዳለን። ከሰው ልጆች መካከልም የመጀመሪያው ምርጫዎቹ አጣን ነበሩ። ይገርመኛል። እኔ በእውነት ለብዙ መንፈሳዊ ሰዎች፣ ለብዙ መጽሐፍ ቅዱስ አንባቢዎች ጌታ ለኃጢአተኞች የነበረውን ጥልቅ ፍቅር መስቀሉ ላይ እንኳን እንዳልተቋረጠ ይረዳሉ፣ ያውቃሉ፣ ይገነዘባሉ። ሀጣንን ነው ያወራው። ከባህሪ አባቱ ከአብ ጋር አብላጫውን የሆነ የመስቀሉ ቃላት ከተለዋወጠ በኋላ ለነገረ ድህነታችን መፈጸም አስፈላጊ የሆኑ ነገሮችን ካደረገ በኋላ ቀጥታ ያወራ የነበረው ቀጥታ ትኩረቱን የሰጣቸው ለአጣን ነበረ። አጣን ጋር ነው ያወራው የእኛ ጌታ። እኛ ብዙዎቻችን ኃጢአተኞች ሳለን ኃጢአተኛን እንንቃለን። አንድ ሰው ኃጢአት ሲሰራ ስናይ እናንጓጥጣለን። ለንስሐ አይደለም ልንረዳው አይደለም ወደ እግዚአብሔር መልሶ እንዲታረቅ መንገዱን ልንከፍትለት ይቅርና፣ አዎ እያሽሟጠትን፣ አዎ በሐሜት ስሙን እያነሳን በዳቢሎስ ተይዞ በባርነት እስከ ዕለተ ሞቱ እንዲኖር እንፈርድበታለን። እኛ ኃጢአተኞች ሳለን ኃጢአተኞችን በእኩልነት ዓይን ማየት አቅቶናል። እግዚአብሔር ግን ቅድሚያ የሚሰጠው ለኃጢአተኛ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ነው። ዓለም ኃጢአተኛ ብላ የጣለቻችሁ፣ ዓለም ዘማዊ ናት፣ ዘማዊ ናት፣ ዘማዊ ነው ብለው የጣሏችሁ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ነው ይላል ጌታ። ዛሬም ይጣራል በቃሉ። ሸክማችሁ የከበደ ኃጢአት በጫንቃችሁ ላይ ወጥቶ ያጎበጣችሁ ለእናንተ እግዚአብሔር አሁንም ይጣራል። እናንተ ደካሞች ሸክማችሁ የከበደ ኑ በንስሐ አረፉ። በንስሐ አባታችሁ አማካኝነት እግዚአብሔር ይፍታ የሚለው ነፃነት ይሰጣችሁ። ኤፍታ በላይ በሉት ጌታን። በንስሐ አባታችሁ አማካኝነት ይፈታችኋል። እግዚአብሔር ይፍታሽ፣ እግዚአብሔር ይፍታ። እናንተ ያሰራችሁትን በምድር በሰማይ እየታሰረ ነው። በምድር የፈታችሁት በሰማይ እየተፈታ ነው። ስለዚህም መፈታት ያለው በካህናት እጅ ነው። ጌታ የኃጢአት ስርየትን ያደርጉ ዘንድ ስልጣንን ሰጥቷቸዋልና። ጌታ ኃጢአተኞችን ስለሚወድ ንስሐን ሰጠ። ጻድቅ ሰባት ጊዜ እንኳ ቢወድቅ ሰባት ጊዜ ይነሳል። ጻድቅ ሰባት ጊዜ ቢወድቅም ጻድቅነቱን አይለቅም። ምክንያቱ ለምንድን ነው? መልሶ ቆሽሾ እንኳ ቢገኝ መልሶ ይታጠባላ። ቢወድቅ እንኳ በንስሐ ምርኩዝ አፈፍ ብሎ ይነሳላ። ክፋት ምንድን ነው? ክፉ ነገር ምንድን ነው ካላችሁኝ፣ ኃጢአት ሰርቶ በንስሐ ለመመለስ ነው። ይሄ ዳቢሎሳዊ ጸባይ ነው። ኃጢአት የሰራ ሰው ጌታ ሆይ አላበጀው ማረኝ ብሎ ወደ እግዚአብሔር እቅፍ ለመምጣት ንጽህናን ይሰጠው ዘንድ ከሂሶጵ የበለጠ አንጻይ ብሎ ቢለምነው እግዚአብሔር ሊያነጻ ነው። የታመነ አምላክ ጌታ በመስቀሉ ላይ ለኃጢአተኞች ያለው ጥልቅ ፍቅር ተገልጧል። ያወራው ከኃጢአተኛ ጋር ነበረ። ለመጀመሪያ ሰዓት መስቀሉ ላይ ለኃጢአተኞችን ለማውራት ነው አንደበቱ የተከፈተው። በመጀመሪያ አጣንን በቀኙ ተሰቅሎ በነበረው ወንበዴ የተመሰሉት ናቸው። ይሄ ቋንጃ ቆራጭ ማጅራት መች ፍርድን ሊቀበል በመስቀል ላይ እየተንጠለጠለው ሰው ሁሉ አንጓጦ የሚያየው ይህን ሰው ጌታ ግን አልናቀውም። ይገርማል። ይህን ወንበዴ አልናቀ። ዛሬም ድረስ በንጹህ ልቦናቸው ንስሐ ለመግባት ለሚፈልጉ ለማንኛውም ኃጢአት እግዚአብሔር ፊቱን እንደማያዞር ምሳሌ ነው። ቀጥሎም ቅዱሳን በእናቱ በቅድስት ድንግል ማርያም እና በቅዱስ ዮሐንስ ቅዱሳንን አዋርቷል። በክርስቶስ መስቀል ላይ ሆኖ
የሰውን ዘር ሲያነጋግር ደግሞ ንግግሮቹ ክርስቲያናዊ መመሪያን ደረጃን የተከተሉ ነበሩ። የእርሱ መኖር ለሌሎች ጥቅም ነውና ሌሎችን አስቀድሞ ራሱን በኋላ ጌታ ስለ ወዳጆቹ ከመናገሩ አስቀድሞ ትኩረት ሰጥቶ ይናገር የነበረው ስለሚጠሉት ሰዎች ነበረ። ለሚጠሉት ሰዎች ነው ቅድሚያ የሰጠው። ክርስቲያን ማለት እንደ ሻማ እየበራ ለሰዎች የምንቀልጥበት ሕይወት ነው። ለሰዎች ብርሃን ብንሰጥ እንኳ አዎ፣ የጨው ባህሪን ታዩታላችሁ። ጨው ወጥ ውስጥ ሲጣል እሱ ማምቶ እስኪጠፋ ድረስ ለሰዎች ግን ጣዕም ይሰጣል። ክርስቲያን ማለት እሱ እየተጎዳ ሰዎችን የሚጠቅም ሰው ማለት ነው። ክርስቲያን ማለት እሱ እየቀለጠ ብርሃን ሆኖ ለሰዎች የጨለማ ሕይወታቸውን የሚያበራ ነው። እሱ እየተጎዳ ሐዋርያት እኮ እየተጎዱ እንዳበደ ውሻ በድንጋይ እየተወገሩ በየተገኙበት እንደ ቆሻሻ እየተቃጠሉ ብዙ ጸዋትወ መከራ እየተቀበሉ ያንን ሁሉ ጸዋትወ መከራ ሰው እንዲህ ያለ መከራ ውስጥ እንኳን ኑሮ ለሰዎች ለማብራት ለሰዎች ጨው ነው አልጫ የሆነውን ዓለም ለማጣፈት ጨው ነው። እንደዛ እየሟሙ እንደዛ ብርሃን በመስጠታቸው እየቀለጡ እንኳ ክርስትናን በዓለም አስፋፍቷል። ክርስትና ማለት ይሄ ነው። ክርስትና ማለት የኔ ጥቅም ጎደለብኝ፣ ስለዚህ የራሱ ጉዳይ የሚል አሕዛባዊ ጸባይ ላይ የተመሰረተ አይደለም። ጌታ ቅድሚያ የሰጠው ለጠላቶቹ። እስቲ እኛም ለጠላቶቻችን ቅድሚያ እንስጥ። ጌታ ምን አለ በወንጌል ላይ? እኛ እኮ ከክርስትናው ደርብ እኮ በጣም ወጥተናል። አይደለም ጠላታችንን ወዳጃችንን እኮ መውደድ ያቃተን በጣም በጣም ብዙ ሰዎች አይደል? ጌታ ምን አለ? ጠላቶቻችሁን ውደዱ። በሰማይ ላለው ለአባቴ ልጆች ተወዱ ዘንድ ጠላቶቻችሁን ውደዱ። የሚያሳድዷችሁን ጸልዩላቸው፣ የሚረግሟችሁን ደግሞ እናንተ በርቋቸው። የሚያደርጉትን አያውቁምና ይቅር በላቸው በሉላቸው። ምንም እንደ እስጢፋኖስ የስድብ ናዳ በላይታችሁ ላይ ቢያወርዱ እሳት ከሰይፍ የበለጠ ስል በሆነው ንግግራቸው ልባችሁን ቢያደሙት ሰውነታችሁን ቢቆርጡት የሚያደርጉትን አያውቁም በሉ ነው ያለው ጌታ። መጀመሪያ ቅድሚያ የሰጠው ለኃጢአተኞች ነው። የመጀመሪያ ንግግሩን ምልጃውን መከራው ያጸኑበት ላሉ ለወዳጆቹ፣ ለአሳዳጆቹ። ሁለተኛ ንግግሩ መጀመሪያ ይነቅፈውና ይሰድበው ለነበረ ኋላ ላመነ በቀኙ ለተሰቀለ ወንበዴ። ከዚያ በኋላ ነው እንግዲህ ወደ ወዳጆቹ ወደ ራሱን ጉዳይ የተመለሰው። ጌታ በመስቀል ላይ ሳለ በአንድ ሰው ላይ እንኳ አልፈረደም። ማንንም አልነቀፈም። ማንንም አልተቆጣም። ስቃዩና ሕመሙን ወደ ጎን በመተው ይቅርታና ድህነት የሚያበስሩ ዘላለማዊ ሕይወት ያለባቸው የምሕረት ቃላትን ተናገረ እንጂ ዓለምን ሊያድን እንጂ ሊያጠፋ አልመጣም ነው የተባለው በዮሐንስ ወንጌል ምዕራፍ 3 ከቁጥር 16። ለዚህም ነው ለሰው ልጆች ይቅርታን በመጠየቅ የመስቀል ላይ ንግግሩን የጀመረው። ቀጥሎም በመስቀል ላይ እየፈሰሰ ያለውን ክቡር ደሙን የሚያስተሰሪ ስራን እንደሰራ አውቆ ከኃጢአት ስርየት በኋላ የሚገኘውን ገነት መከፈቱን የሚያበስር ሁለተኛውን ቃል ተናገረ። 5500 ዘመናት የተዘጋችውን ገነት በደሙ መከፈቷን አውቆ ምን አለው? ዛሬ በገነት ከኔ ጋር ትሆናለህ። በእርግጥ የበደላችን ዋጋ በደሙ ቤዛነት ስለተከፈለ የገነት በር መከፈት ግድ መሆን አለበት። ኢየሱስ ክርስቶስ በመስቀል ላይ ሳለ ይሠራ የነበረው የድህነት ሥራችንን ብቻ ሳይሆን የመምህርነት ሥራውንም ጭምር ነበረ። ጌታ በመጀመሪያ ቃሉ ጠላቶቻችንን እንዴት መውደድና ማሸነፍ እንዳለብን በተግባር አስተማረ። የእኛ ጌታ መምህራችን ኢየሱስ ክርስቶስ ከኔ ተማሩ ያለው በእውነት እያንዳንዱ ክንውኑ ለእኛ እምቅ የሆነ መንፈሳዊ ኃይል ያላቸው ተግባራት እየፈጸመ ነው። ያቺ የጌታ ዓመት የተባለችውን ዘመኑን የፈጸሙ የመጀመሪያው ነገር ጠላቶቻችንን እንዴት መውደድ እንዳለብን፣ ለሚያንጓጥጡን፣ ለሚሰድቡን፣ መከራ ለሚያጸኑን፣ ለሚያጸኑብን፣ ለሚያሙን፣ ክፉ ቃል ለሚናገሩብን ለእያንዳንዱ ጠላቶቻችን ምን ማለት እንዳለብን ከኔ ተማሩ ይላል ጌታ። የመምህርነት ስራውን ሲሰራ በመስቀል ላይ እኒያን ሁሉ መከራ አላጸኑበት። ሳዶር አላዶር ዳናት አዴራት ሮዳስ በተባሉ ቅንዋተ መስቀል ለቸነከሩት፣ ሊቶስጥራ ላይ አጥንቱ እስኪታይ ለገረፉት፣ የሾህ አክሊል ለደረቡለት፣ ቀዝቃዛ ውሃ እንኳ ለእሱ አጥተው ተጠማው ሲላቸው፣ ሐሞትና ከርቤ ለሰጡት ለዛ ለነዛ ጠላቶቹ አባቶ የሚያደርጉትን አያውቁም ይቅር በላቸው አለ ጌታ። ከኔ ተማሩ ነው ያለው ጌታ። ጠላቶቻችን እንዴት መውደድ እንዳለብን በመከራ ውስጥ ሆኖ አዎ በደም ካባ ተሞሽሮ
ለኛ የኛን ቁስል ለመፈወስ የቆሰለው ጌታ በመከራው ስትሩ ያስተማረ ሕያው ትምህርት ይሄ ነው። ቤተ ክርስቲያን አሳዳጅ የሆነ ልጅ የላትም። ሰማዕታት አሳዳጁ ነው አይደለም የሞቱት፣ ተሳዳጅ ነበሩ። ስለ ጌታ ስለ ጌታ ባላውያን ነገሥታት ፊት ስለመሰከሩ ብዙ ጸዋትወ መከራ ሲቀበሉ፣ አዎ አላማረሩም፣ አረገሙ፣ ማንንም ሰው አላንጓጠጡም። ስለ መከራቸው የበቀልን ቃል ለእግዚአብሔር በበቀል ቃል ይመልስላቸው ዘንድ ወደ እግዚአብሔር አልጸለዩ። እኛ ግን ብዙዎቻችን ክርስትና በቅጡ ስላልገባን፣ ጌታን በሚገባ ስላላወቅን፣ ቅዱሳት መጻሕፍትን በመመርመር ልቦናችን ባተሌ ስላልሆነ ጠላቶቻችንን እንደ ሐሳባዊ ጸባይ፣ ጠላቶቻችንን እንዳልተጠመቁት እንደ ኢጥሙቃን ጌታን እንደማያውቁት ወንጌል እንዳልተሰበከላቸው በደሙ እንዳልተቀደሱ ሰዎች ጸባያችን ሁሉ ቂም በቀል ያዘለ ነው። ክርስቲያን ለክርስቲያን እንኳ መዋደድ አቅቶታል። ዛሬ በያሉብን ማኅበራዊ ድረገጽ ግሩፖቻችን ውስጥ የሚነሱ ወሬዎች፣ ንትርኮች በራሱ እኛ ወንጌል እንዳልገባን ተሰብከን እንዳልተሰበክን ንስሐ ገብተን እንዳልገባን የምንሆንባቸው ሕይወቶች ዕለት ዕለት ይታያሉ። ጌታ በመጀመሪያ ቃሉ ጠላቶቻችን እንዴት መውደድና ማሸነፍ እንዳለብን በተግባር ሲያሳየን፣ በመጨረሻ ቃሉ ነፍሱን በእጄ አደራ እሰጣለሁ ብሎ ነፍስ ሟች አለመሆኗን፣ የጻድቅ ሰው ነፍስ ከሞት በኋላ ወደ አምላኳ እንደምታርግ አስተማረን። ነፍስ አትሞትም፣ ወደ አምላኳ እንደምታርግ አስተማረን። በሦስተኛ ቃሉ እናቱ ቅድስት ድንግል ማርያም በማክበር ለቤተሰብ እውነተኛ ፍቅርና እንክብካቤ እንዴት ማድረግ እንደሚቻል በማሰብ ከአስርቱ ትእዛዛት አምስተኛውን በተግባር ተርጉሞ አስተማረን። እናትና አባትህን አክብር ያለው ጌታ ራሱ ነውና እናቱን አከበራት። ከሱ በቀር ወገን ዘመድ በዚህ ምድር ላይ አልነበራትም። ብቸኛ ናት። በእሱ መከራ የተነሳ በስምዖን የተነገረው ትንቢት ተፈጽሟል፣ በነፍስሽ ሰይፍ ያልፏል ብሏል። በእናት አንጀቷ የልጇን መከራ እንደምን ትችለዋለች? ያለ አጽናኝ ብቻዋን ሊተዋት ችላ ሊላት አልፈቀደም። መጀመሪያ አየው ከእናቱ ማኅፀን በስጋ ሲወጣ መጀመሪያ አየው እሷን ነበረ። መጨረሻም ላይ ያያት እሷን የሚያጽናናት፣ የሚረዳት፣ የሚያግዛት፣ የሚያስፈልጋትን ነገር የሚያደርግላት ዮሐንስ የተባለ ደገኛ ሊሰጣት። እነዚህ ሰባት ቃላት ልንማር የምንችልባቸው ቁም ነገሮች በጣም ብዙ ናቸው። ቁጥራቸው ሰባት መሆኑን ማስተዋል ምን ያህል ጠቃሚ ነው። ሰባት መሆናቸው በራሱ ፍጹም የሚያደርጉ የክርስትና ሕገ ደንብ በውስጣቸው ቋጥሮ የያዙ ለፍጽምና የሚያበቁ ነገሮች መሆናቸው ማስረጃ ነው። ምክንያቱም ሰባት በዕብራውያን ፍጹም ቁጥር ነውና፣ ሰባቱ ምስጢራተ ቤተ ክርስቲያን፣ ሰባቱ ዕለታት፣ ሰባቱ ሰማያት፣ እንደዚህ እያልን በርካታ ነገር መዘርዘር እንችላለን። ሰባቱ የመስቀል ቃላት ደግሞ አንዱ ናቸው፣ ለፍጽምና የሚያበቁ ስለሆኑ ማለት ነው። እስቲ እያንዳንዳቸውን ቃል የሚሰጡትን ምስጢር ለማየት አንድ በአንድ በተመስጦ እናሰላስላቸው። እግዚአብሔር አምላክ እንደረዳን መጠን በክፍል ሁለት በክፍል ሶስት በዚህ ርዕሰ ጉዳይ ላይ ለመማማር እንመጣለን። የዕለቱ ትምህርታችን በዚህ ያበቃል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።